እንግዲህ ይሄ የኛ የህክምና ክሊኒካችን ለየት የሚያደርገው እንደዚህም ልዩ ፍላጎት ላላቸው ልጆችም ተጨማሪ አገልግሎት መስጠታችን ነው ማለት ነው። እንግዲህ ልዩ ፍላጎት ስንል ብዙ ነው፣ ብዙ ያካትታል። ግን በዋነኝነት እኛ ፎከስ አድርገን የምንሰራው እነዚህ ኦቲዝም ያለባቸው ልጆች ላይ፣ ዳውን ሲንድረም ያለባቸው ልጆች ላይ፣ ኢንቴሌክቹዋል ዲሳቢሊቲ የምንለው ይሄ አእምሮ እድገት ውስንነት የሚባለው ላይ ነው ትኩረት አድርገን የምንሰራው ማለት ነው። እንግዲህ ኦቲዝም፣ አሁን ስለ ኦቲዝም እንኳ እናወራ ብንል ኦቲዝም እንግዲህ መነሻው ምን እንደሆነ አይታወቅም። እስከዛሬ ድረስ ኮዝ ኤንድ ኢፌክት የሆነ ሪሌሽን ምክንያት የሚሰጥበት ሁኔታ ምንም የለም። ግን ይሄ ለኦቲዝም አጋላጭ ምክንያቶች ተብሎ የሚጠቀሱ ነገሮች አሉ። አንደኛው እንግዲህ ይሄ ፕሪማቹሪቲ የምንለው አለ። በተለይም ልጆች ከ26 ሳምንታቸው ላይ ተወልደው ሰርቫይቭ ካደረጉ ለኦቲዝም የመገለጥ እድላቸው ከፍተኛ ነው ይባላል። ሁለተኛው አድቫንስድ ኤጅ የምንለው እናትየው ወይም አባትየው እድሜያቸው ከገፋ በኋላ ልጆች የሚወለዱ ከሆነ ይሄኛው አንደኛው አጋላጭ ምክንያት ነው ለኦቲዝም። ሶስተኛው እንግዲህ ምንድን ነው ይሄ አንዳንድ ጂኖች ከኦቲዝም ጋር ሪሌትድ የሆኑ አሉ። ይሄም የሚያሳይበት ምክንያት ምንድን ነው? ብዙ ጊዜ አሁን አንድ ቤተሰብ ውስጥ የአንድ የኦቲዝም ተጠቂ ካለ ከ2-19% ድረስ ሌላኛው ልጅ ላይ የመከሰት እድሉ አለ። እና በዚህ ምክንያት ይሄ ነገር ኦቲዝም ከጂን ጋር የሚተያዘ እንደሆነ አንዳንድ ጥናቶች ይጠቁማሉ ማለት ነው። ሌላው ደግሞ ከወንዶች ይልቅ ወንድ መሆን በአራት እጥፍ ይጨምራል ከሴቶች ለኦቲዝም የመጠቃት እድል፣ 4-to-1 ሬሾ ነው የሚባለው ማለት ነው። እነዚህ እንግዲህ እንደ አጋላጭ ምክንያት ሪስክ ፋክተር የምንላቸው ናቸው እንጂ ኦቲዝምን ይሄ ያመጣል ይሄ ይሆናል የሚባል ነገር የለውም ማለት ነው። ስለዚህ አሁን እዚህ ላይ በደንብ ወላጆች ሊያስቡት የሚገባው አንድ የኦቲዝም ታማሚ ልጅ ካላቸው ያ ነገር የመጣው በእኔ ችግር ነው ወይ በሆነ ነገር ነው ምናምን ብለው ማሰብ የለባቸውም ማለት ነው። አሁን እዚህ ላይ አሁን ምን አለመሰለሽ በጣም ወላጆች እንዲረዱት የምፈልገው ኦቲዝም እንዳያግኖስ የምናደርገው በብዛት ከ3-4 ዓመት ነው እና ምንድነው አሁን ሲነግሩሽ ልጄ ደህና ነበረ፣ ከአንድ ዓመት ከአምስት ወሩ እስከ ድረስ በጣም ደህና ነበረ፣ ግን ድንገት አቆመ፣ ቋንቋ ምንም ነገር ማለት አልቻለም። ይህን ያደረገበት ምክንያት ብዬ የማስበው በጣም ብዙ ስክሪን ታይም ስለሚኖረው ነው፣ በጣም ቲቪ ሞባይል ስለሚያይ ነው፣ እንደዛ ብዬ አስባለሁ። እና ደግሞ እኔ ቢዚ ስለነበርኩ ልጄ ግን በደንብ አድርጌ ኢንተራክት ስላላደረግኩት ነው እንደዚህ የሆነው ብለው እናቶች ራሳቸውን ወላጆች ራሳቸውን የሆነ የሚያጨናንቁበት ሁኔታ አለ። ግን እንደዛ አይደለም። የኦቲዝም ምክንያቱ አይታወቅም። እንደዚህ ስላደረግን እንደዚህ ስላላደረግን ሳይሆን ያው ነገሮቹ ይከሰታሉ እንደማለት ነው። እንግዲህ ይሄ የኦቲዝም ምልክቶች እንዳልኩሽ ዲያግኖስ በደንብ በኮንፊደንስ ማለት በእርግጠኝነት ዲያግኖስ ማድረግ የሚቻል ኦቲዝምን በጣም ከ3-4 ዓመት ያለው ጊዜ ቤስት ታይም ነው፣ ጥሩ ጊዜ ነው የሚባለው ማለት ነው። ግን ወላጆች ገና ልጆቹ ይሄ 3-4 ወር እንደሆናቸው ራሱ ነገሮችን ማስተዋል መጀመር አለባቸው። አሁን ከኢንፋንት ላይ ኢንፋንት የምንለው እንግዲህ ከ0-1 ዓመት ያለውን ጊዜ ኢንፋንታይል ኤጅ ነው የምንለው ማለት ነው። እና ልጆች ኢንፋንታይል ኤጅ ላይ ያሉ የሚያሳዩት ምልክት ሊኖር ይችላል። አንደኛው ምንድን ነው? ምንም ሪስፖንድ የማያደርግ ልጅ ሊሆን ይችላል። ብታጫውችውም ብትስቂለትም። አሁን ለምሳሌ እንደዛ የሚጀምሩት ልጆች ኖርማሊ ቲፒካል ልጆች እንደዛ መጫወት መሳቅ ምናምን የሚጀምሩት ከ3 ወራቸው ጀምሮ ሶሻል ስማይል የሚባል አለ። በደንብ አንቺ ስስቂላቸውም መሳቅ የሆነ የአንቺ ፋሻል ኤክስፕሬሽን ለመረዳት መሞከር ይኖራቸዋል ማለት ነው። በዛ ጊዜ አሁን ለመሳቅ የማይሞክሩ ከሆነ አይን አይንሽን ለማየት የማይሞክሩ ከሆነ እንደዚህ አይነት ምንም ኢንተራክት የማያደርጉ ልጆች ከሆኑ በደንብ ሊያስቡ ይገባል ማለት ነው። ከዛ በኋላ ሐኪማቸውን ማማከር ያስፈል። ሌሎች ልጆች ደግሞ ምንድነው በቃ ቀንም ለሊትም የሚያለቅሱ ልጆች ሊኖሩ ይችላሉ። ይሄኛውም አንድ ምልክት ሊሆን ይችላል። እንዳልኩሽ በትክክል ዲያግኖስ የሚደረገው 3-4 ዓመት ባለው ጊዜ ውስጥ ነው። ግን በዛ ኤጅ ላይ ራሱ ምንም በቃ ቀንም ለሊትም በጣም የሚያለቅስ ልጅ ሊኖር ይችላል። ምንም ብታባቢው ማለት ይሄ በደንብ ብታባቢው ለማባበል የምትሞክሪው ምንም የማይባባባል ልጅ ሊኖር ይችላል ማለት ነው። በዛ ጊዜም እናቶች ወላጆች ወሪ ሊያደርጉ ይገባል ማለት ነው። ከዛ በኋላ ግን ይሄ ከ1 ዓመት ከ8 ወር አካባቢ ጀምሮ ግን በትክክል ምልክቶቹ ሊያሳዩ ይችላሉ ልጆች ማለት ነው። ይህን ምልክቶቹ እንግዲህ በሶስት መንገድ ከፍለን ማየት እንችላለን። አንደኛው ቋንቋቸው ላይ በመሰረታዊነት ማለት ነው። ቋንቋቸው ላይ ምንድነው የሚከሰተው?
ይሄ ኦቲዝም ግዜ ላይ ምንድነው የሚከሰተው? አንዳንድ ልጆች 9 ወር ላይ ነው አሁን ኖርማል ልጆች ባባማማ ማለት የሚጀምሩት። ግን ያንን ያሳደጉት ነው የሚሄዱት ኖርማል የሆኑ ህጻናቶች ማለት ነው። እነዚህኞቹ ግን ምንድነው የሚሆኑት? አንደኛ ባባማማ ማለት የሚሉትን የሚችሉትን ቋንቋ ድንገት ይተዋሉ። ድንገት በቃ ምንም ኦሎፌ ሰደን ድንገት የሚል የነበረ ልጅ ድንገት ተወ ነው የሚሉኝ። እዚህ አሁን ወላጆች ሲያጋጥሙኝ ራሱ ይሄ ነገር የሆነበት ምክንያት ብለው የራሳቸውን ሪዝን ያቀርባሉ ወላጆች ማለት ነው። ድንገት መተው ድሮ የሚለውን ነገር ቋንቋ ድንገት መተው አንደኛው ምልክት ሊሆን ይችላል። ሁለተኛው ምልክት ሊሆን የሚችለው ምንድነው? ቋንቋቸው ላይ ምንም አሁን ለምሳሌ አንድ አመት ከስምንት ወር የሁለት ዓመት ልጅ አሁን ከ200 እስከ 300 ቃላቶችን ሊል ይገባል ሊያወራ ይገባል። እንደዚህ በቃላት ደረጃ ማለት ነው። ሁለት ወርድ ሴንቴንሶችን ማለት አለበት። ማለት ለምሳሌ ውሃ ስጪኝ፣ ባባ ማማ ማማ ውሃ ስጪኝ፣ ማማ ጫማዬን አይነት ነገር ሊል ይችላል። ሁለት ቃላቶችን አያይዞ ሊናገር ይችላል። ግን በዚህ እድሜ ውስጥ ማድረግ ካልቻለ ያንን ነገር ማለት ካልቻለ ይሄኛውም አንድ ምልክት ሊሆን ይችላል ማለት ነው። እንግዲህ ሶስተኛው ምልክት ደግሞ ከቋንቋቸው ጋር ተያይዞ መድገም ሊሆን ይችላል። ኢኮላሊክ የምንለው አለ። ለምሳሌ ውሃ ስትይ ውሃ ሚል ወይም ደግሞ ስሙን ስትጠሪው ስሙን ደግሞ የሚጠራልሽ። ለምሳሌ ልጁ ስሙ አሜን ከሆነ አሜን ስትይው አሜን የሚል ከሆነ አቤት ማለት ነው የሚገባው አይደል? ግን እሱ ይደግማል ቃሉን ማለት ነው። እንደዛ የሚል ከሆነ እነዚህ አሁን በቋንቋ ላይ። ሌላው ደግሞ በጣም እዚህ ቋንቋ ላይ አሁን የምንገልጽልሽ ሌላው ምንድን ነው? በጣም ፍሉዌንት የሆኑትም ልጆች አሉ። ኦቲዝም ኑሮባቸው ግን ፍሉዌንትሊ በደንብ መዘመር፣ መዝሙር መዘመር፣ ቃላቶችን እስከ 1000 መጥራት፣ ይሄ ማለት ቁጥሮችን እስከ 1000 ማለት፣ የግዕዝ ቃላቶችን ማለት፣ ማንበብ። የሁለት ዓመት ልጅ የሚያነብ ልጅ አጋጥሞናል እንግዲህ ኦቲዝም ያለበት ሆኖ ማለት ነው። በደንብ ያነባል ግዕዝ በደንብ ቋንቋ በደንብ የግዕዝ ቋንቋ በጣም ከባድ ነው። ግን እሱ በተፈጥሮ በቃ እንደዛ ሊኖሩ ሃይፐርሌግዣ ነው የምንላቸው። ሃይፐርሌግዣ ማለት እንግዲህ ቋንቋቸው በጣም የዳበ ቮካብለሪ ችሎታቸው የበዛ ነው። ግን ከነዚህ ውስጥ 84% የሚሆኑት ኦቲዝም ያለባቸው ልጆች ናቸው። ስለዚህ ቋንቋቸው ላይ ይህን ያህል እንደዚህ አይነት ምልክቶችን ልናይ እንችላለን ማለት ነው። ሌላው እንግዲህ ኦቲዝም ማህበራዊ ተግባቦትን ነው አፌክት የሚያደርገው። ማህበራዊ ተግባቦትን ስንል እንግዲህ ለምሳሌ ስትጠሪው የማይዞር ከሆነ አሁን የሁለት ዓመት ልጅ ሆኖ ስሙን ስትጠሪው ቅድም እንዳልኩሽ አሜን ብለሽ ስትጠሪው የማይዞር ከሆነ ምንም ስሙን የማያውቅ ከመሰለሽ ምንም ስሙን አንደርስታንድ የማያደርግ ከሆነ ይሄ አንደኛው ምልክት ሊሆን ይችላል። ትእዛዝ ስታዥው የማይታዘዝ ከሆነ ኢግኖራንት ከሆነ ትእዛዝ ስታዥው የራሱን ስራ ብቻ እየሰራ በራሱ ዓለም ውስጥ በራሱ እንቅስቃሴ ውስጥ ካለ። ሌላው ደግሞ አይ ኮንታክት፣ አሁን እኔና አንቺ ስናወራ እንደዚህ ነው እየተያየን ነው የምናወራው። አይ ኮንታክት በጣም ጠቃሚ ነገር ነው። ወሬ ባይን ይገባል ይባላል እና አይ ኮንታክት ከሌለው ልጁ የሆነ ነገር ሲፈልግ አይን አይንሽን እያየ ማይልሽ ከሆነ አንደኛው ምልክት ነው። ሌላው ደግሞ ምንድን ነው? የሚፈልገውን ነገር ለመግለጽ ሲፈልግ እጅሽን እየጎተተ ይዞሽ የሚሄድ ከሆነ ወይም ደግሞ ምንም ይሄን እንፈልጋለሁ ሳይል እጅሽን ጎትቶ ይዞሽ የሚሄድም ከሆነ ራሱን አይሶሌት የሚያደርግ ከሆነ አሁን ልጆች ጋር መጫወት አለበት። የሁለት ዓመት ልጅ በደንብ አክቲቭ ሆኖ ኢንጌጅ አድርጎ መጫወት አለበት። ግን ከልጆች ጋር ከመጫወት ይልቅ በራሱ ዓለም ውስጥ ራሱ ብቻውን አይሶሌት አድርጎ የሚጫወት አይነት ከሆነ እነዚህ እንግዲህ ማህበራዊ ተግባቦት ላይ ያሉ ችግሮች ናቸው ማለት ነው። ሌላው ደግሞ የኦቲዝም እንግዲህ ምልክቱ ሶስተኛው ይሄ ሪፒቲቭ ሙቭመንት የምንለው አለ። ስፔሲፊክ የሆኑ ድግግሞሽ ያላቸውን ድርጊቶች መተግበር ማለት ነው። አንደኛው ምንድን ነው? ለምሳሌ በር መክፈት መዝጋት፣ በር መክፈት መዝጋት፣ ያን እየዘጋ እየከፈተ ረዥም ሰዓት መቆየት ሊሆን ይችላል። ማብራት ማጥፋት፣ ማብራት ማጥፋት፣ ያን እያደረገ ለረዥም ጊዜ መቆየት ሊሆን ይችላል። ወይም ደግሞ እቃ መደርደር፣ እንደዚህ እየደረደረ ላይን አፕ እያደረገ መቆየት፣ ያንን ድርጊት በጣም በተደጋጋሚ የሚያደርግ ከሆነ ከአንድ ብርጭቆ ሌላ ብርጭቆ ውሃ እያገላበጠ በዛ የተጫወተ ቀን ሙሉ የሚውል ከሆነ እና ይሄ ቲፕ ቶኪንግ የምንለው አለ፣ በግርጣት መሄድ። አንዳንድ ደግሞ የእጅ እንቅስቃሴዎች ይሄ ፍላፒንግ ቢሄቪየር የምንለው አለ፣ እጅን ማውለብለብ ወይ ማየት ወይ ማስተዋል፣ እንደዚህ የተለያየ አይነት የእጅ እንቅስቃሴዎችን የሚያደርግ ከሆነ ጭንቅላቱን እንደዚህ ማጋጨት ከግድግዳ ጋር ወይ ከወንበር ጋር የሚያደርግ ከሆነ እንደዚህ አይነት ምልክቶች ካሉ ያው ኦቲዝም ሊኖርበት እንደሚችል ወላጆች መጠራጠር አለባቸው ማለት ነው። ከተጠራጠሩ በኋላ እንግዲህ ደግሞ ወደ ሐኪም ነው መሄድ ያለባቸው። እንግዲህ ይሄ ኦቲዝም ዲያግኖስ የሚያደርገው አንደኛው የህፃናት ሐኪም ነው።
ሁለተኛው የሳይኮሎጂስቶች ዲያግኖስ ሊያደርጉ ይችላሉ። ሶስተኛው ደግሞ ይሄ ኒውሮሎጂስቶች የጭንቅላት ህክምና ስፔሻሊስቶች እነሱም ዲያግኖስ ሊያደርጉ ይችላሉ። ስለዚህ ይሄ ባገኙት አቀጣሚ በእነዚህ ሶስት አይነት ባለሙያዎች ልጆቻቸውን ቢያሳዩ በጣም የተሻለ ነው ማለት ነው። ህክምናው እንግዲህ ምንድነው የሚሆነው? ኦቲዝም ላይ ብዙ አይነት የህክምና አይነቶች አሉ። አንደኛው ህክምና እንግዲህ ይሄ ቢሄቪየራል ቴራፒ ምንለው የባህሪ ህክምና ኤቢ ቴራፒ የሚባል አለ። የባህሪ ህክምና ማለት የባህሪ ህክምና የሚጠቅማቸው ምንድነው? ወደ ራሳቸው እንዲመለሱ ማይልሽ ከሆኑ አይናይን ማየት እንዲጀምር፣ ነገሮችን ኢንቫይሮንመንቱን አንደርስታንድ ማድረግ እንዲጀምር፣ ቁጭ ማይል ልጅ የሚሯሯጥ ልጅ ከሆነ ቁጭ ማለት እንዲጀምር፣ ኢንተራክት ማድረግ እንዲጀምር፣ ኢንቫይሮንመንቱን አዌር እንዲሆን። ብዙ ጊዜ አሁን ኦቲዝም ያለባቸው በራሳቸው ዓለም ውስጥ ነው ያሉት ነው የሚባለው እና አሁን ወደኛ ለማምጣት ነው የሚሞከረው ይሄ በቢሄቪየራል በባህሪ ህክምና ማለት ነው። ሌላው የንግግር ህክምና የምንለው አለ። የንግግር ህክምና አብዛኞቹ የኦቲዝም ያለባቸው ልጆች እንዳልኩሽ ቅድም፣ አንዳንድ ልጆች ምንም ነንቨርባል ሊሆኑ ይችላሉ፣ ምንም ቃላትን ማወጡ ሊሆኑ ይችላል። አንዳንዶቹ ደግሞ ዘ አዘር ኤክስትሪም በጣም ቋንቋ ቮካብሌሪያቸው ጥሩ ነው፣ ግን ለመግባባት የማይጠቀሙበታል። ስለዚህ ለዛ እንግዲህ ስፒች ቴራፒ የምንለው የንግግር ህክምና ያስፈልጋቸዋል ማለት ነው። ሶስተኛው እንደዚህ ኦኩፔሽናል ቴራፒ የሚባል አለ፣ ፕሌይ ቴራፒ የሚባል አለ። ግን እነዚህ ቴራፒዎች እርስ በርስ የተያያዙ ናቸው፣ እንደዚህ ነጣጥለን ልናያቸው አንችልም ማለት ነው። ሌላው እንግዲህ ስፔሲፊካሊ እንግዲህ ለኦቲዝም ተብሎ የተሰራ ብዙ መድኃኒቶች የሉም ከኦቲዝም ጋር የተያያዙ ተጓዳኝ ችግሮች ከሌሉባቸው በስተቀር። ለምሳሌ አሁን ኦቲዝም ከሚጥል በሽታ ጋር ሊያያዝ ይችላል በብዙ ጊዜ ማለት ነው። ስለዚህ ለሚጥል በሽታው የህክምና የመድኃኒት ሊሰጣቸው ይችላል ማለት ነው። ኦቲዝም እንግዲህ የእንቅልፍ ማጣት ሊያመጣ ይችላል አንዳንድ ጊዜ። ስለዚህ እንደዚህ አይነት ነገሮችን ሐኪሞችን እያማከሩ የተወሰኑ የሚወሰዱ መድኃኒቶች ሊኖሩ ይችላሉ እንጂ ስፔሲፊካሊ ለኦቲዝም ተብሎ የሚቀመጥ እንደዚህ አይነት መድኃኒት እስካሁን የለም ማለት ነው። አዎ እንግዲህ አሁን ምንድን ነው ኦቲዝም በጣም ያው አሁን አሜሪካን ሀገር ያለው አሁን በቅርብ የተጠና ጥናት የሚያሳየው ከሚወለዱ ከ44 ህጻናት ውስጥ አንዱ ላይ ኦቲዝም አለ ተብሎ ነው የሚታሰበው ማለት ነው። እና መጠኑ ቁጥሩ በጣም እየጨመረ ነው። ያው እኛም ዲያግኖስ እያደረግንም ስለመጣንም ሊሆን ይችላል፣ ግን መጠኑ እየጨመረ ነው እየመጣ ያለው። ስለዚህ በደንብ ትኩረት ማድረግ አለብን ማለት ወላጆችም፣ መንግስትም፣ ሁሉን ከ44 ህፃን አንድ ልጅ ላይ መከሰት ማለት በጣም ብዙ ቁጥር ነው። ስለዚህ ልጆቻችን የወደፊት የሀገር ተረካቢዎች እንደመሆናቸው መጠን ወላጆችም፣ መንግስትም፣ ሁሉም ሰው ተባብሮ ለእንደዚህ አይነት ችግሮች መረባረብ ያስፈልጋል። ወላጆችም ደግሞ ልጆቻቸውን በተለይ ከአንድ ዓመት እስከ 3 ዓመት ያለውን እድሜ በደንብ በጥንቃቄ ቢያዩ ጥሩ ነው። ለምንድን ነው ብዙ ጊዜ ጭንቅላት ዘፋስተስ ብሬን ግሮዝ የሚባለው እስከ 6 ወር ያለው ጊዜ ነው። ከዛ እስከ 2 ዓመት ድረስ ጭንቅላታችን ያደርጋል። ከዛ በኋላ ብዙም የማደግ እንትን የለው። በዚህ እድሜ በጣም ክሪቲካል ነው ነገሮች እንትን ለማለት ማለት ነው። ስለዚህ ልጆቻቸው እስከ 3 ዓመት ባሉበት ጊዜ በተለይ በደንብ ወላጆች የልጆቻቸውን እንቅስቃሴ በደንብ መረዳት አለባቸው። ስፔሲፊካሊ አሁን ኦቲዝም ላይ ስናይ ህክምናው በጣም ጥሩ የሚሆነው እርሊ ዲያግኖስ ሲደረግ ነው። ማለት 3 ዓመት ዲያግኖስ ያደረግሽው ልጅ እና 6 ዓመት ቴራፒ የጀመርሽለት ልጅ ውጤቱ እንትን አይደለም፣ እኩል አይሆንም። ስለዚህ እርሊ ኢንተርቪን ሲደረግ ማለት እድሜያቸው ገና ላይ እያሉ ይሄ ህክምናውም ቴራፒው ምናምን ሲሰጣቸው ለውጥ የማምጣት እድላቸው በጣም የተሻለ ነው የሚሆነው። ስለዚህ ይሄንን እድሜ ወላጆች በደንብ ልጆቻቸውን ቢያስተውሉ፣ እንደዚህ አይነት ነገሮች ካሉ ደግሞ ቶሎ ወደ ሐኪም ቤት ቢወስዱ፣ እንደዚህ ዲናይ ባያደርጉ። አሁን አብዛኛውን ጊዜ እኛ ችግር የሚገጥመን ዲናይ ያደርጋል። አብዛኛው እያዩት ያለውን ነገር ሪያሊቲውን እያወቁት ግን የማመን እና የመቀበል ሁኔታ ብዙ ጊዜ አናይም። ከዛ ደግሞ ወደ ህክምናው ከመሄድ ይልቅ ሌሎች ነገሮችን የማድረግ ሁኔታ ይታያል። ስለዚህ ይሄ ኦቲዝም ላይ በጣም በቃ ህክምናው ይሄ ስለሆነ እዛ ላይ ትኩረት አድርገው ቢሰሩ የተሻለ ነው ብዬ ነው የማስበው።